በኔትወርክ ጥጥ ስትንከራተት ይዋልሽ ሜሴጅ ጋባች አንዱ ደንበኛሽ ይዋል እህትሽን በቁጥጥር ስራው ይያታል ልታገኛት የምትፈልጊ ከሆነ የሰጠውሽን ጥብቅ ትእዛዝ አክብረሽ አገር ጥለሽ ጥሪ ይሄ ስቲከር ምናስመጣው ወተት ስቲከር ካምራቾቹ እጪ እኛ እጪ ላይ ማንንም ሰው እጪ ላይ አንቺ ቢሮ ውስጥ ግን ተገኝቷል እኔ ቢሮ ውስጥ በፍጹም ሊገኝ አይችልም እንግዲህ እኔ የሚታየኝውን አንድ ብቸኛ አማራጭ አለ እሱ ምንድነው በሌላ መንገድ ማለት ኮንትሮባንድ እንዲገባ ማድረግ ከዚህ ጨዋታ ወጣው ሰው ከዚህ ከኮንትሮባንድ ስራ ተገላገልኩ ስልክ መልሳችሁ ዘው ውስጥ ትከቱኛላችሁ ጥለኸኝ የምትሄድ ከሆነ ይሄን የተማመንክበትን ፊቷን ተልትዬ ሆረር ነው ማስመስልልህ ከተሳካልሽ ሞክሪ ልባም ሴት ደስ ስለምትለኝ ያኔ ለዘላለም ያንቺ ሆናለሁ ደነገጥኩሽ ሰው በግልጽ ላይ የምችልበት ቦታ ላይ መቆም ስትችል ራስን መደበቁ ምን አመጣ? እኔ እንኳን መደበቅ ያል ነበር። ለነገሩ ተደበቅም አልተደበቅም ምን ይመለከተኝ ያስበኝ። ይሄን ያህል ጊዜ ቆሜ ስጠብቅሽ ቆይቼ እንዲው ጥለሽ እንትጃለሽ እንዴ? እኔ ይጠብቀኝ እንደሆነ እንዴ ላክ እችላለሁ? ደግሞስ በምን ጉዳይ ልጠብቀኝ ትችላለህ? ምክንያቱን አሳምረሽ ታቂዋለሽ። ለማንኛውም ትንሽ አረፍ ብለን እንነጋገር። በጣም ይቅርታ። አንይ እናንተ ሊያነጋግራን የሚችል ምንም አይነት ጉዳይ የለም። መልካም ቀን ይሁን። እንዴ አይነት ባለጌ ሴት ነሽ እንዴ? ምንድን ነው ያልኳት? ምናልባት ተሳስቼ ሊሆን ይችላል። በስርዓት ቆሞ የሚያናግረን ሰው ጥሎ መሄድ ግን ብልግና ካልሆነ በስተቀር ሌላ ምንም ሊሆን አይችልም። ሰማኛለህ? እኔ ሊያ የተከበርኩ ባለትዳር እንጂ በእንዳንተ አይነቱ ዱርዬ ባለጌ ተብዬ የምጠራ ሴት አይደለሁ። ስካውንድ ለስቱሪ ያልነበርኩ በእንዲህ አይነት ሁኔታ ጥለሽኝ የምትሄጂ ከሆነ ግን በጣም አደገኛ ዱር ይሆናል። እናም የምትሳሽላት ጸደይሽም ሆነች የማህሌት ሁሉና አደጋ ላይ ይወድቃል። ይሄ እንዲሆንም አትፈልጊ ከሆነ ስርዓት ይዘሽ ተቀምጠሽ አናግሪ። ሹ መዲ ስካውንደስ ያረፈርሽው ጸባያቸውን ያውቅሽ ሰብልዬ በጣም ይቅርታ የሆነ ነገር እኔ አመመኝ ስለመሰለኝ ሆስፒታል ሄጄ ነው በሽውን ቶሎ ቀይረና ነው እሺ መጣው አምስት ደቂቃሽ አይ ሰላም ነው ሙና? እስካሁን ሰላም አልነበረም። ካሁን በኋላ ግን ሰላም ይሆናል። ይኸውልሽ ሙና፣ እኔ እንዴት ሰላም እንደሚሆን ታውቂያለሽ? ወይ አንቺ ወይ እኔ ስንጠፋ ነው። እኔ ምንም አላደረኩሽም። እውነት በእጄ የገባውን ወርቅ ነው የነጠቅሽኝ። ሙና እባክሽንማ ያው ነገር አትስሪ። እኔ ምንም ያደረኩሽ ነገር የለም። በልጅነት እኔ ብቻ ቆንጆ እንደሆንኩ እየተነገረኝ ነው ያደኩት።
ሊያ ሐሳብሽን ቀየረሽ ልታናግሪኝ በመፍቀድሽ በጣም አመሰግናለሁ። ግደለም ምስጋና አይቆየኝ። አሁን ምትለኝን በለኝና ጨርስና ቤት ነው የሚሻለኝ። በጣም በጣም ከባድ የሆነ ትልቅ ጉዳት አድርሰሽብኛል። እኔ? አዎ። እንዴት ነው ነገሩ? ካንተም ብሶ በድለሽኛል፣ ጉዳት አድርሰሽብኛል ስትል ትንሽ አታፍርም? ቢሆንም ግን አልተቀየምኩሽም። ለጸዲ ካለሽ ጥልቅ ፍቅር የተነሳ ማድረግ የነበረብሽን ትክክለኛ ነገር ነበር ያደረግሽው። ቀደም ብዬ ደርሽላትም አሁን ያልከው ነገር ትክክል ይሆን ነበር። ቢያንስ በአንተ ሳትጎዳ ቅስሟ ሳይሰበር እንደዚህ ቤት ውስጥ ከመጋደም ቤት ውስጥ ከመተከዝ ከመንሰቅሰቅ አድኛት ቢሆን ኖሮ አሁን ያልከው ነገር ትክክል ነበር። ግን ለእሷ ከመንገድሽ በፊት እኔን ቀድመሽ ብታናግሪኝ እኔን ብታወያየኝ ደግሞ በጣም አሪፍ ይሆን ነበር። አቤት! ለምንድን ነው አንተን የማማከር? ማለት ማን ስለሆንክ? እኔ ማንም ላልሆን እችላለሁ፣ ግን ቢያንስ በፍቅራችን መሀል ጣልቃ ባለመግባት ሁለታችንንም ከከፋ ጉዳት ታደኝን ነበር። እየሰደብከኝ? ባልሆነ እየሰደብኩሽ አይደለም፣ ለጸዲ ያለኝ ጥልቅ ፍቅር እየነገርኩሽ ነው። ተው እንጂ እየቀነድክ መሆኑ ነው? አሁን ያልከውን አይነት ፍቅር ውስጥ ሊኖር ቀርቶ የቃሉን ትርጉም በአግባቡ የምታውቀው አይመስለኝም። ሊያ፣ የቀድሞ ማንነቴን አይተሽ እንዲያ ብትይኝ አልፈርድብሽም። ዛሬ ግን ተለውጫለሁ። አንተ? አዎ። አንተ መቼም አትለወጥም። እመኚኝ፣ ተለውጫለሁ። ስለዚህ ያገኘሁትን መልካም ነገር ነጥቀሽ ዳግም አታሳምም። እባክሽ፣ እባክሽ፣ እባክሽ። መቼም መቼም ቢሆን ላምነት ስለማልችል አትድከም። እሺ አትመኝ፣ ግን ፍቅሬስ ተስፋዬስ? አረ በእናትህ ቀልድህን አቁም። ይኸውልሽ ደግሜ ደጋግሜ በጣም የተለወጥኩ መሆኑን እየነገርኩሽ ነው። እኔም ደግሜ ደጋግሜ ላምንህ እንደማልችል የነገርኩ ይመስለኛል። እሺ አትመኝ፣ ግን ቢያንስ አንድ እድል ሰጥተሽ ፍቅሬን መልሽና ፈትኝ። ይሄ እቃቃ ጨዋታ አይደለም፣ የህይወት ጉዳይ ነው። እኔ ደግሞ በምወዳት ልጅ ህይወት ቁማር የምጫወት ይህን ያህል ከንቱ ፍጥረት አይደለም። እንዳሰብኩት በጣም ማሰብ የማትች የአይነት ሴት ነሽ ማለት። ስነ ስርዓት፣ ስነ ስርዓት ይዘህ ብታናግረኝ ነው የሚሻለው። መቼም ስነ ስርዓት ልይዝ አልችልም። እስኪ ላፍታ እኔና አንቺ መጀመሪያ የተገናኘንበትን አጋጣሚ አስታውሹ። ማህሌት ቤቴ ድረስ መጣ፣ አልጋይ ላይ ከወደቀች በኋላ የተኳት ለምን ይመስልሻል? ከዛ በኋላስ ለረዥም ጊዜ ስጓጓለት የኖርኩትን ገላ ገፍቼ ካሴቱን የመለስኩላት፣ የዛ ጨካኝ ሰው ዱላ ሳይበግረኝ እስከ መጨረሻው ሰዓት ድረስ ያልከዳዋት ለምን ይመስልሻል? ታዲያ ከዚህ በላይ ንጹህ ፍቅር፣ ከዚህ በላይ ቅንነት ከየት ይመጣል? አትድከም ሞገስ፣ አትድከም። ቃልህ አይደለም ዛሬ መቼም ቢሆን ላሳመነኝ አይችልም። እባክሽ፣ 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 እባክሽ ተለመኝ። ለማንኛውም ወንድሟ በእሷ ጉዳይ ምህረት የማያውቅ ሰይጣን ነው። የጀመርከውን ጉዳይ ብታቆመው ነው ይሻል፣ አለበለዚያ የከፋ ችግር ውስጥ ልትገባ ትችላል። ስለዚህ ብትተው ነው የሚያዋጣ። መልካም ቀን ይሁንልሽ። በጣም ከባድ ጥፋት ነው የሰራሽው መድኃኒት። ምን ላድርግ ታዲያ? ከአቅም በላይ በሆነ መንገድ መታ ስታስቸግረኝ ምን ላድርጋት? ስትቀጠር የዚህ አይነት ጥፋት እንዳትፈጽሚ አጥብቄ ነግሬሽ ነበር። እኔም እኮ እንደዚህ ማድረግ ፈልጌ አይደለም፣ ግን ምርጫ ሳጥታ በር ዘግታብኝ ጠርሙስ ሰብራ ፊቴ ልታበላሽ ስትል እኮ ነው እንደዚህ ያደረግኩት። ምን ላድርግ? ጥሩ ሙና፣ የቤቱን ሰላም በመበጥበጥሽ በጣም ነው ያዘንኩት። ብታዝንም አይገርመኝም። ከዚህ በኋላ ወይ እሷ ወይኔ ካልሞትን አልተዋትም። ለማንኛውም አሁን ፖሊስ ጣቢያ እንሄዳለን። ለምንድን ነው ፖሊስ ጣቢያ የምንሄደው? ምን አይነት ጥያቄ ነው? መክሰስ ወይ ማመልከት ከፈለግሽ። ምንም አልፈልግም፣ እሷን በመክሰስ ጊዜ ማጥፋት አልፈልግም። ስሚ፣ ከዚህ በኋላ ሁለታችንም እዚህ ቤት ውስጥ መስራት አንችልም። ግን የገባሽበት ብትገቢ አታመልጭኝም፣ እገልሻለሁ። አዝናለሁ መድኃኒት፣ ከአሁን በኋላ አንቺ እዚህ ቤት መቆየት አትችም። ምን እንዴ? እኔ
ጥፋት እኮ ይሄን አይደለም ምን አደረኩኝ እኔ አጠፋሽ አላጠፋሽ አይደል ሁለታችሁም ተደባርባችኋል ሁለታችሁም ተባረራላችሁ ለማንኛው መልካም እድል ماديس مدي دانات من دانات لكي مدي اي دانات ارى يتفترش جرال يلا من نسمعش نجرال ارى يلا يلا ይዘነው ልጅቷ ጠፋች እንዴ? አራ አልጠፋችም እሷ። እኔ ኩደውለው ሲጠሩኝ ድንግጬ ቢሮዬን ሳልቆልፍ እኮ ነው የመጣሁት። ወይ ጉድ ኩራይ ልጅ ጉደኛ ነች የሰፈር ልጅ ደብደባ ነገር አምጥታለች። ምን? ይቀልዳሉ እንዴ ይዘነው? እኔ ምንም አልቀልድም እውነቴን ነው። ታዲያ እንዴት ነው በምን ምክንያት ነው የሰው ልጅ የምትደበድበው? እሷማ አባቴን ሰደበ ብላ ነበር። ግን ምን ያደርጋል ነገር አለሙ ካለፈ በኋላ ታላቅየው ቤት ድረስ መጥቶ ነው የፈነከታት ፍንክት ፍንክት አው ወይ ነይ ልጅ ደህና ነች እኮ ተ ቲቲ ቲቲ ነው ቆጭ አይዞሽ እኔ ቆጭ አይዞሽ ቲቲ ምን አለ ቲቲ ዘነቡ ቲሸርቷን እንኳን ቢቀይሩላት ምናስ ጉድ እሷ መቼ አስነከታ እንብ ያለች እኮ ከቤት እንዳትወጭ አስጠንቅቄሻል ነበርም እንዴ? ደሞስ ለምንድን ነው የሰው ልጅ የተማታሽው? ታዲያ ሌባ ብሎ እየሰደቡ ነው። ማን እኔን ሌባ ነው አሉሽ? ታዲያ እንደሞድ ስነግራቸው የሌባ ልጅ ብሎ ሰደቡ። አባቢ ግን አንተ ሌባ ነህ? አይደለሁም አይደለሁም ቲቲ። እኔም አባቴ ሌባ አይደለም ብዬ ጠፈጠፏቸው። ደጋረግሽ ደጋረግሽ እኔ ቆንጆ ደማንም አለቃቸው አት ይዘነቡ አሜን ሐኪም ቤት ውስጥ ነበር አዎ እዚህ ሰፈር ያለ ክሊኒክ ውስጥ ጃታለሁ ደህና ነች ግድ የለም ልውሰዳት ኧረ እባክህ ደህና ነች ለምንድን ነው የምታንገላታው አይ በደንብ ህክምና ማግኘት አለባት በል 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 ቀስ በል ጋቢውን አንብሳት እንደው ነው የምታንገላታት አደራ ብየውት እኮ ነው ወይ ታዲያ ደረቅ ቀስ በል ረባክሽ መዲ በቃሽ ቆይ ሁሉ ማልቀስ ምን ይሉታል ቲ እንዴት አላልቅስ እሱናቴን ለማስፈታት ከላይ ታችላል እኔ ግን ጥዬው ጠፋሁ የኔ ልጅ ይሄ ነገር ወደፊትም ፈጽሞ ከውስጥሽ የሚጠፋ አይደለም። እድሜ ልክሽን ያስታውሽ የምታዝኝበትና የምትደነቂበት ጉዳይ ነው የሚሆነው። እንዴት? አሁን ለመደነቁ ጊዜ አለ። ይልቅ ቶሎ ብሩክ ጋር መሄድ አለብኝ። ብሩክ አዲስ አበባ ይለ ምን? አዎ አንቺ ተከትሎ ለፈለጋ እዚህ መጣው እንዴ? ቆይ እንዴት አወቀ? እዚህ ምን እንዴት አወቀ? እኔ እንጃ። ከሆነም ጥሩ እዚሁ ደስታችንን አብረን እናከብራለን። መስመሩን ማይሰራ ቴክስት አድርጊለት
ኔትወርክ ያለበት ቦታ ሲደርስ ያገኛል። ምን ነው? በጣም እኮ ነው የሚገርመው። ምኑ? ከጥቂት ሰዓታት በፊት ህይወቴን ምስቅልቅሉን ሊያወጣ የሚችል መርዶ ሰምቼ ነበር። መርዶ? የምን መርዶ? አሁን መርዶ የለም። የሚያስደነግጥ ቢሆንም ከዚህ በኋላ ህይወቴን የሚቀይር ጣፋጭ የሚያደርግ ነገር ነው። እውነት? ታዲያ ለምንድን ነው እሱን የማትነግሪኝ? ለጊዜው አልወሰንም፣ ግን ከትንሽ ጊዜ በኋላ መወሰን አይቀርም። እማዬ ከዚህ በፊት በህይወቴ ውስጥ ጣልቃ እየገባሽ ብዙ ነገር እንዳበላሸሽ ታውቂያለሽ። እባክሽ ልጅ ይህን ነገር አታስታውሽኝ። እባክሽ እኔ እኮ ያስታወስኩሽ ላሳቅቅሽ ፈልጌ አይደለም። ግን እማዬ ከዚህ በኋላ ለአንዴና ለመጨረሻ ጊዜ ምንም ነገር ይሁን ምንም፣ በፍጹም ከእኔ ቃል ላትውጭ፣ ለመጨረሻ ጊዜ ቃል እንድትገቢልኝ ይፈልጋል። ምንም ይሁንም ማለት እኮ በጣም ከባድ ውሳኔ ነው። አውቃለሁ። መወስነውም ነገር ከባድ ስለሚሆን ነው ቃል ግቢልኝ የምልሽ። ከባድ ውሳኔ ነው እያልሽ ነው ቃል እንድገባልሽ የምጠይቅ? ይህን ከማድረግ ውጭ ምንም ምርጫ የለሽ መዲ። ቆይ ማዬ፣ አሁንም እንደ በፊቱ ሆቴል ልታመሰቃቂ ታስቢያለሽ? በስመ አብ በይ መዲ። እኔ ፈጽሞ እዛ እብደት ውስጥ ከምገባ ብሞት ነው የሚሻለኝ። ታዲያ ለምን ቃሌን አትቀበይ? በጣም ግራ አጋባሽኝ እኮ መዲ። እንዴ ቆይ ልሞት ነው እያልሽ የምትይበት ሁኔታ ላይ ብደርስ? እንዴ ቆይ ለዚህ ቃል መግባት አለብኝ? ውሳኔ ምንም ይሁን ምን የመቀበል ግዴታ ይኖርብሻል። አልችልም። እንዴ የፈለገ ነገር ይሆናል እንጂ ፈጽሞ ቃል ልገባልሽ አልችልም መዲ። እንግዲያውስ አሁንም እንደ በፊቱ ህይወቴ ውስጥ እየገባሽ ብዙ ነገር ልታመሰቃቂብኝ ታስቢያለሽ ማለት ነው። እንደዛ ካልሆነ አሁንም ጊዜ አለሽ፣ ጊዜ ይሰጥሻል። ግን የመጨረሻ ውሳኔሽ ማወቅ ፈልጋለሁ። እውነተኛ እናትነትሽን ወይም ጠላትነትሽን ያሳይ። ደላሎቹ ጥለው ነው ሄዱት። እንዴ ብሩኬ፣ እንዲያውም ከመጠን በላይ ነው የጠበቁን። የፈለገ ነገር ቢሆን መታመሜን እያወቁ ገንዘብ እስከከፈልናቸው ድረስ ሊጠብቁን ይገባ ነበር።
መንገዱን አናቀው ምግብ የለ ይብን ምን ተጠው እንኳን የለንም ወሬ ግን በጣም ይቅርት ጋሻስ ንግር መዲው ደዚህ እንደመጣሽ በምን ዝግጥኛው አንተ እንደደወልክለት ነው ትራንስፖርት ቢሮዎች ደውሎ ወደ ድሬዳዋ የሚሄድ አውቶቡስ እንደተሳፈረች ያረጋገጠው። ሃይ ብሩኬ፣ ድሬዳዋ እንደመጣ ሰምቼ ስልክህን ደጋግሜ ሞክረውም ሊሰራልኝ አልቻለም። እባክህ እኔን ቴክስት እንዳገኘ ደውልልኝ። መዲናት ቲቲዬ ቲቲዬ። አቤት አባቢ። ምን እየሰራሽ ነው? አባቢ ደግሞ ሰሰማ ወራ ማላልኩ። በጣም ይቅርታ ቲቲዬ። እኔ ቆንጆ ደህና ነሽ? ቁስልሽ ደህና ነሽ? ቁስልኩ ባንዴ አይደለም የዘነው። እሺ እሺ፣ አሁን መጠየቅ እችላለሁ? ምንድን ነው ይሄ? ሻይ ያፈለልን። ኦ አምላኬ፣ እንዴት ሆኖ እችላለሁ? ሻይ የምንጠጣው ምግብ የምንበላው ማማ ዘነቡ ምግብ ቤት ነው አላልኩሽም ነበር? ኧረ እባክህ ሁሌ ሆቴል ብቻ። እህ ባይ ምንም ምንም አልሆንኩም፣ ምንም አልሆንኩም የኔ ቆንጆ። እኔ የምልሽ ቲቲ፣ ቤት እያለሽ ትሰሪ ነበር እንዴ? እንደዚህ ቀላል ሰራለሁ። ቤት እኮ ሲደክማት እኔንም ሻይ ማፈላው። አባ ለምንድን ነው ትላልቆች ልጆች ጠብቃቸው ያልካቸው? አስቸገሩሽ እንዴ? ቀላል አስቸገሩ። ሴት ይከተሉኛል፣ ስቆም ይቆማሉ። አይሶሽ፣ ከአሁን በኋላ ማንም አያስቸግርሽም። እሺ ቆይ ቁስልሽን፣ ቆይ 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 ቁስልሽን፣ ቁስልሽን፣ ቁስልሽን። እሺ እሺ፣ መጣ መጣ። ና በቃ አስቢበትና ንገሪኝ አለች። ኧረ እባክሽ እውነትሽን አትያትም ነበር? ደፋር። ስሚ ማድረግ ያለብሽ ምን እንደሆነ ታውቂያለሽ? ሽምጥጥ አድርገሽ መካድ ብቻ። እንዴት አድርጌ ነው እሱ መክዳት? እንደፈለግሽ አድርገሽ፣ ዋናው የሚፈልገው መካድሽ። ግን እኮ ማታ አብራን አይታናለች፣ በዛ ላይ ደግሞ ስቲከሩን ማግኝታለች። እና ብታገኝስ? አንድ ጊዜ አይደለም ሺህ ጊዜ ብታገኝስ? እስቲከሩ ከኛ እጅ እንደወደቀ ማረጋገጫ ከሌላት ምን አባቷ ታመጣለች? ፎቶ አንስታም ቢሆንስ? በጨለማ በዛ ርቀት የሚያነሳ ካሜራ እንኳን እሷ ቀርታ የደሃ ሀገር ሰላዮች እንኳን የላቸው። ደግሞ በታምር አንስታም ቢሆን እንኳን ጊዜው ሲደርስ እናገርበታል። እኔ ግን በጣም እየመረረኝ ነው ቢኒያም። በዚህ ሰዓት ስለምሬት መታወሪ ከሆነ ጤነኛ አይደለሽ ማለት ነው። ሁሉም ነገር እኛ በምንፈልገው መንገድ ሄዶ ወደ አሸናፊነት ሲደርስ እንዴት ስለምሬት ታወሪያለሽ? ምኑ ነው እሱ ወደ አሸናፊነት መድረስ? ወተቱን መቀየራችን ነው? ታዲያስ ከዚህ በላይ አሸናፊነት አለ እንዴ?
የህፃናትን ህይወት ከመትረፍ የበለጠ አሸናፊነት ከየት ይመጣል? እኔ ግን ስቃይ ያሳሰበኝ ነው። አይዞሽ አይዞሽ አያሳስብሽ። አስናቀን መፈናፈኛ እንዳያገኝ አድርጌ አስረውልኝ። ጉምሩክም በተመለከተ ገንዘብ የሚሰራው ነገር ስለማይታወቅ በሩን ከርችሜበታለሁ። ምንም መፈናፈኛ ስላጣ ወተቱ እኔ በመፈልገው መንገድ እንዲገባ ተስማምቷል። ግን እኮ ራኬ በራሴ መንገድ ከደረስኩበት ከባድ ችግር ይፈጠራል ብላ ነግራኛለች። ወተቶቹ እኔ በመፈልጋቸው መንገድ ገቡ ማለት ምን ማለት እንደሆነ ታውቂያለሽ? አስናቀ ወይ ጉድ! ሚስቴ የምትወልደው ለፍልሰታ፣ እኔ የምሞተው ዛሬ ማታ አሉ። እኔ እኮ ስለ ራኬብ ነው እያወራሁልህ ያለሁት። እንዴ! እንዴት አይነት አሪፍ ተረት ነው የተረትሽው! እባክሽ አየሽ፣ ከአሮጊት ጋር መኖር ከሚሰጣቸው ጥቅሞች አንዱ እንደዚህ የተረት አዋቂ መሆን። ቢኒያም ተይው፣ የራኬብን ነገር ለእኔ ተይው፣ እዳው ገብስ ነው። ምንም የሷ ነገር አያሳስብሽ። እዴ ሰዓቱ መሽቷል። በበይ ልሂድ። ነ ሄል ቆይ እንጂ ትንሽ ተጫወት። አይ ግድ የለም ልሂድ። ሚስቴ አኩርፋ አራት እንዳላጣ ቶሎ ብሄድ ይሻልኛል። ወተቱ የሚገባበትን መንገድ ለእኔ ቶ ያደግኩበት ስለሆነ እኔ መላ በጅለታለሁ። ይሄ ቡዳ ሌባ ስለሆነ ማንንም ሰው አያምነው። በቃ እንጂ ግቢ፣ ብርድ ነው።